ሰዎች ሰዎች አሪፍ ነገር ይላችሁ በትቻሉ አሪፍ ሲክሬት ይዘመትሉ ሁሉ እነዚህ ስታዋቸው የነበሩ ለኤርትራኖች ጦጣዎች ናቸው ከትግራይ የመጡ ጦጣዎች ናቸው ሁሉ እነሱ ነበረ በዛርጎ ኤርትራን ሊገለብጥ ምናምን ብሎ የሞከረው ሰውየው ምናምን ብርጌን አህመድን የሚባል እስኪ ትንሽ እስኪ እንመርቅን ከሷ ጋር ትንሽ ትንሽ በርጫ ምናምን ጨብሲው እንኳን እንዴት እንደሆነ አይገባኝም ትንሽ እስኪ በዚችው በኩሩርዬ እስኪ ጀምር በናታችሁ ምክንያቱም ለምንድነው ማመጣ ያለሁት እሷ ነች ጠቅላይ ሚኒስቴር ሆና የጠቅላይ ሚኒስቴር አፍቀላጤ እሷ ነች እዚያ አፍቀላጤ እዚያ ናታቶም ኢንፎርሜሽን ሚኒስቴር አማካሪ ተራይ ነው እጅናና ድማን አናዚ ቀጥታ ዘይን ደደ ሚስጥር በአሉ ነግረና ራይነት ሚስጥር ወስዶ ማለት ተቀበሉ ሚስጥር ይነግረና እንተቀመጣለን የማይንድ የዛ ሰው የጭንቅላት ደሞ ጃጅ ለማድረግ እድል ይሰጠና ሰዎቹ ኤሪትሪያኖች ካሁን በኋላ መዋጋት ያስፈል ዝም ብሎ ማየት ነው ምን እንደተደረገ ደሞ ዛሬ ነግራቸዋለሁ አወል ሲኢድ የሚባል ጂኒስ የሊትሬቸር ጂኒስ ኦኬ መልእክት አለው መልእክት ንገረልኝ ስላለኝ ነው መልእክት ንገረልኝ ስላለኝ ነው እኔ እንደውሉ አይደለም መልእክት ንገሩት እስኪን ሰውዬ ቢያርፍ ለሚል ነው ሲያመጣሁትና መልእክት ለመናገር ነው የመጣሁት ሰዎች እሷ ጋር ነው የሚጀምረው አጋጣሚ ደግሞ ዘሎ መግባት ይፈልጋል ካላለ ጦርነት መቀስቀስ ይፈልጋል ኢትዮጵያን አጣቁምሽ ማስገባት ይፈልጋል የኛ ኢትዮጵያ ታሪካዊ ጠላቶች እየበዙም እየጨመሩም ጣልቃ ገብነታቸው መጥቷልና ለይ ግብጽ ጉዳይ በጣም ይገርም ነው እኔ ደብረ ጆኑ በራሳቸው ማጥፋት ካልፈለጉ በስተቀር እንደዚህ አያው ጠላት የፈለፈለች ጠላት አለኝ ምትል ልክ እንደ ወያኔ ኮሮ ወርሻ ኮሮ ወያኔ ሁሉም ነገር ጠላት ነው ኤርትራ ጠላት ነው አማራ ጠላት ነው ጎጃሜ ጠላት ነው ጎንደሬ ጠላት ነው ሁሉ ጠላት አፋር ጠላት ወያኔ እዚያውም ድማ ፍርሒት ላይ ነው በጣም ስለቦኩ ስርሚ ስለቦኩ ሰዎቹ በአማርኛም በትግርኛም ነው የማወራው ዛሬ ግን ሜሴጁን በአማርኛ ነግራቸዋለሁ አወር ሲኢድ ዝነገረው ሜሴጅ ስለው ዘለኹ ራይለኒ ምክንያት እዩ በቃ ሰርሕ ዘይደሊ ድኹም ሰብ ደካማ ሰው ሁሉ ግዜ ኣክስቴ እንዲሃረገችኝ ኣባቴ እንዲሃረገኝ ግራንድሳን እንዲሃረገኝ ሚስቴ እንዲሃርጋ ነገረችብኝ ጎረቤት እንዲያሰናከለኝ ኣብዚ ኢትዮጵያ ሜንታሊቲ ያሳዝነጎ ጎ እንዴ እንዴ ጌታቸው አሳፋ ወጥቶ ፍለፊት ያየን ከሻቢያ ጋር ሆነን ምን እናርጋልን ያሉት ኢትዮጵያና ፍርሳል ምን ማለት ነው ኢራንን ይንቀራለች በህልምሽ ነው ጌታቸው አሳፋ ከኤርትራዎች ጋር መቀራረብ ማችል ለህና ከንቀርቦም ዘይን ኸር ሰባት እንደ ሐለመት ትመጻለህ ዙ ሰባት ሂድ ኪድ ትራ ኩለር ብሎ ነገር አይሰራ አዲስ አበባ ተቀምጦ ብርጌድ ብሎ ነገር አይሰራ ሂድ ኪርግን ባሽፈት እዚህ ጋር ስማማለሁ ኢትዮጵያኖች እነዛ በቀደም ያሳየዋችሁ ስሮች ምናም ጦጣዎች እነሱ ናቸው በቀና ወድም ይባሉት ለኛ ጦጣዎች ናቸው እናንተ ግን ቸውዳሉ ያሉት አሁን ነቁባቸው አይደል ውጣሉት ግን አስበሉት እኮ እነዚያው ምንም ግስ ሂኖማ አልባሮ ያ እዚያው ሂኖማ ባልአብስ ሂኖማ ንብርገና ሐመድ ይሎም ናና አህባ ይቁስ እህባይ ሂድ ራስን ነጻውጣ አዲስ አበባ ተቀምጦ ብርጌድ ብሎ ነገር አይቻ ሂድ ሂድ ግን ባሽፈት ሂድ ራስን ነጻውጣ ሻቢያን ተጋብሏው አዎ እኛ ራሳችን ነጻውጣና አባይ ሻቢያን ተጋብሏው ሰው እናንተ ትችውን ነው እንጂ ሌቦች ናቸው እኮ የውያኔ ሌቦች ናቸው ሌላ ነገር የለም ሻቢያን ዲያርጎ ማየት አይችልም እኮ አጠገባችን ላይ ሊደርሳችን በወያኔ ካለፈ ትግራይ ውስጥ ከገባ ደግሞ ወያኔ ምን እንደሚደርስባት ቅጣቱ ታቋል ወያኔ ተለ አቲራቶም ለዚያም ለአተረ ትግራይ ድማ ወአቲናክን ሪዝድድክ ደብል ይጣብ ለረጅ ጾታለም ሲትራው ያ ኢትዮጵያ መንግስት አቀረበው ጥያቄ ምንድን ሁለት ነገር ያቀረበው እኔ በሲኤፍኤ ስር በኮኦፕሬቲቭ ፍሬምወርክ አግሪመንቱ ስር በአፍሪካ ህብረት ስር ሆኜ ለመደራደር ዝግጁ ነኝ አለ። ግብጽ ደግሞ ይሄድች ተባበሩ መንግስታት ሄዳ ዳኙኝ አለች። ተባበሩ ጭራ ይዘው በመሃላቸው ቆመው እነሆ
የተባረከ ይሁን ግንኙነታችሁ እናንተ የነፍስ ልጆች ሆይ ኢትዮጵያ ለማፍረስ መልሳችሁ ተደራጁ ብሎ ቆያራችሁ ነው ግብጽ ኦሬዲ ገጥቶብሻል እኮ ነው ምርሻለሁ ግብጽ ማሳው ሱዳን ገብቷል አሰማሽ አሳይሻለሁ ማት ነገር ነክሻለሁ ዛሬ ሳው ሱዳን ውስጥ ገብቷል ኤርትራም ሳው ሱዳን ውስጥ ገብቷል ኦኬ ጅቡቲ እኛ ጠፈር ውስጥ ያምታታ ነው ለእናንተ ነገር ፈልገን አይደለም ስራ አለን ከኢጂፕሻን ስታኛ እኛ ስራችን እየሰራን የነሱ ናባል ፎርስስ ዋትኤቨር ማሳዋና አሰብ አርፈው ነበር ግን በእናንተ አይደለም በራሳችን ስራ የድሮ ስራችን ባህራችንን እያስጠበቅን ነው ለቄሬ ለግብፅ ማሳዋን አሰብ እንተራረመክም ስራ ንዕልን ይናዘለና ንጻት ይናዘለና አራይዶኔ በትል ማብሳው ሱዳን ማማሐጎባ በትል ወደቀረ አሁን ማዳሳው ሱዳን ደማ ቁም ስርዓት ተዳራ ዲሩሉ ኢጅፕት ቦ እና ተምጣና ያቆነ ሱልካ ተፈላ ቱጫለሽ ያው ወያኔና ሻቢያ ከነፍስ አባታቸው ጋር መገነታቸው አያችሁልኝ ከወያኔ ጋር ቢጣላስ ወያኔ ጋር ወያኔ እርስ በርሱ ቢባል ወዳ ፎርቂ ነፍስ አባት ኢጅፕት ይልካው ለሐል ኪዳ አቱም አስሁዘው በረጅ ምርቀትኛ ድጋም ስለ እንደገና ቆይ በረምጭ ምርቀት ተወንጫ ያቺ ተወንጫ ፍየት እንደደረሰ ለብሻል ያወር ሲኢድ ሜሴጅ አለ ነርሻል ነው ኮሎ ምርሻል ፊራው በድሮንስ ምናም ድጋፍ ሰጣል እና ከዛ ዛው ይለይል ከፈለ በረጅ ምርቀትኛ ድጋም ሰጣል بدرون كنت فومين انت قارو كويس بلوكم للكيري السمنا نحن دوك واقو خلاصي نحن بدرون كنت فومين فكك سبحانة تازيام قل تغرقي رابع باجو عبدوز حوية برمجي مركة تون شعفي منام بدرون سمنام دقاف ستال لنا كزاز زاو يلي يلي كفل بزي قوجي لو ببرقي نعمل سم لير ترى مسللو سانسي سانسي إذا قا زور بلو ለሻቢያ ምክንያት መፍጠር ቆጨኝ ሳይ ሳንሳይ እዛ ጋር ዞር ብሎ ለሻቢያ ምክንያት መፍጠር ቆጨኝ እንዴ ተረግ በድሮንስ ምናም ድጋፍ ሰጣል እና ከዛ ዛው ይለይል ከፈለ እዚ ቁጭ ብሎ በብርጌና አምሩስም ለኤርትራ መሰለሉ ሳንሳይ ሳንሳይ ወሪቲ አይጣሉም ትብዮች ይጭራሽ ያለ ምናልባት እንደ ጌታቸው እነ ጻድቃን ይታሰሩ ይሆናል ኦኬ እነሱ ይታሰሩ ይሆን ትንሽ ቆይተሽ ያለች ብራስ ደብረጽዮን እነ ደብረጽዮን የሚለቁ ታይፖች አይደሉ እሱ ጋር ተስማምተሽ ቁጭ በይ እዛ ጋር ዞር ብሎ ለሻቢያ ምክንያት መፍጠር ቁጭ የኢትዮጵያ ጦር አሁን ካለበት አጣጫ አንዳች ገና ታለቅሻለሽ እኛን ቢትሬ ማረጋችሁ ገና ታለቅሳለህ ኤርትራ ምንም ሳታረግ ስለተሰዋን ቢትሬይ ባረጋችሁ መንከሳችሁ ገና ትከፍላላችሁ ግን እኛ በውጊ አይደለም እናስከፍላችሁ ካልመጣችሁ ተሳስታችሁ ካልመጣችሁ እዛ አይደለም እንቀጣችሁ አለ በጠቅላላ ግን እንዴት አርጎ ስራው የጀርመን ነገሩ ያራዳ ነው ያሉሽ ነገር እኮ ነው ጥበቡ የጀርመን ነው ጦስ የአሜሪካ ብሎ ሲልሻት ሳይልሽም እንደ ካርታ ሲጫወት መርካቶ ላይ ላጥላጥላጥ እያደረገ ሲበል መንገድ ላይ ነው ምልሻለሁ እንደዛ ትምህርተሻል እኮ ነው ምልሻለሁ እኔ ራሴን ብቻ ነው የምናገረው የራሴን ብቻ ስቴፕ ሳይንቀሳቀስ የሻቢያን አቅም ዶግ አመድ ማድረግ አሁን እንደዚሁ ምናልባት ሞክረሽ ነበር እንደ እስኪ ምን እንደተደረገ እነግራቸዋለሁ ኢትዮጵያን ስብራችሁ ትዛዝ ብቻ የሚጠብቀው ፈድማርክ አሁን ትዛዝ ነው የሚጠብቀው ያለው ያብቺ አብቺ ደውሎ አ ፋየር አርጓው አ ለማለት ነው የሚጠብቀው ያለው አብቺ ራሱን ኦክታበስ ምንናም ዝጥቀም በሶማሊያ አልመጣባት የለም አሁን ደግሞ ጅቡቲ ውስጥ ገብቷል ምን ኢጅፕትና ኤሪትሪያ ስፍሬድ ሲውስቶን ስራችን እየሰራን በዛ ታጥፈን ደሞ ሱዳንም ተዘጋጅቷል ታች ደሞ ሳውዝ ሱዳን ቁልፍልፍ በገዛ ራሷ መሃል ውስጥ ገብታ የታሰረች ሰውዬ አለለለ እንዲህ አደርጋለሁ ትላለች ውስጥ ሆነች ነው ሪንግ ውስጥ ገብተሻል እኮ ነው ይሻለው ዘንቺን ብሎ ነው እንደዚህ ለሻቢያ
ምክንያት መፍጠር ቆጨኝ። የኢትዮጵያ ጥርቅ አሁን ካለበት አጥታጫ አንዳች ስቴፕ ሳይንቀሳቀስ የሻቢያን ዶጋመድ ማድረግ ይችላል። አሁን ይሄኛው አፍ ያስከፍልሻል። እንደዚህ ምክንያት መፍጠር ቆጨኝ። የኢትዮጵያ ጥርቅ አሁን ካለበት አጥታጫ አንዳች ስቴፕ ሳይንቀሳቀስ የሻቢያን ዶጋመድ ማድረግ ይችላል። አሁን እንደዚህ ትዛዝ ብቻ የሚጠብቀው ይሄ ያሸሳል ኤርትራ ያላትን የጦር መሳሪያ በሙሉ በአንዴ ዶጋመድ ማድረግ እንደሚቻል እና ዶጋመድ እንደሆነም የኤርትራ ወታደር የሚሰማ ዲኤምሲ መሳሪያ በሙሉ በአንዴ ዶጋመድ ማድረግ እንደሚቻል እና ዶጋመድ እንደሆነም የኤርትራ ወታደር የሚሰማው ከአንድ ቀን በኋላ ምሽግ ውስጥ ተኝቶ እያለ ይህንን ላርግልሽ እንደ እንደዚህ አርጌ ላርግልሽ ወይስ ምን ይመስልሻል? አስተፋሪ ያለ መሆን ነው እ ስላለ ቅለት ሽተው እና አሳይሻለሁ። አንድ ነገር በአርመለትሎ ደቀር ከአወል ስዒድ አወል ስዒድ ጂኒየሱ የአፍሪካው ጂኒየስ የሊትሬቸር ጂኒየስ የሰውዬ በታሪክ አልፎ ምን ነገር እንደሚደረግ እናንተ አታውቁም እንጂ ትግርኛ እንዴት አድርጎ እንደሚጫወትበት በሞራል ያጫውታታለችን ቆንጂት ችን ሽንፍርጥምጥም ያለች በጫት በምናምን የደነዘዘች ውሽሚት የአቢቺ ውሽሚት የአህመድ ውሽሚት ሜሴጅ አለኝ። ለቀሬ አብ ኤርትራ ውስጥ ሓደ ነገር ፈቲኖም እዮም። አቢ አንድ ነገር ሞክሯል በዛ አፋር በምናምን ሲል የነበረው ምን እንደደረሰበት ይህንን ስሙልኝ፣ መልእክት አድርስ ተብያለሁ። እኔ ግን ተነግሮኝ አይደለም ሰምቼ ነው ማደርሰው ያለው ደሴ እዚ ድማ ነዚ መትከል አልቦ ሁሉ ዝቀነየ ብጉዳይ ኤርትራ ሓፃር መልእክት ላህኒ አጭር መልእክት አለኝ ነው የሚላቸዋል። ለማን ነው? ለኢትዮጵያንስ አይደለም ለአጭሩ ቆሪጥ ነው የሚለዋል። ጫት ቀንስ። አብ ደቡብ ህዝቦች ሓደ ብርጌድ፣ አብ መሳርዕ ኣምሓራ ሓደ ብርጌድ፣ አብ ጋምቤላ ሓደ ብርጌድ፣ አብ መሳርዕ ትግራይ ሓደ ብርጌድ እንተቀርቂርና ኢትዮጵያ ፈትላ ከም ተዘርዘረ ጎልፎ ዝርግርግ ምበለህካ ሰውየው ይህ ሲሪየስ ነው። አድ ብርጌድ ኢን ዘ ዌስት ብሻንጉል ዋሬቨር አድ ብርጌድ በአማራ ከፋኖ ጋር አድ ብርጌድ በታች በታች በቂጥ ማለት ነው ሸኔ ጋር አድ ብርጌድ በአፋር በምናምን ተቆላልፈሽ ቁጭ ነው ምት እንደዚህ የማድረግ ችሎታ ደግሞ ታውቁታላችሁ። ያኔ በትግል ጊዜ አሶሳ ውስጥ ምን እንደደረሰበት ደርግ ታውቃላችሁ። ብርጌድ አህመዱ የሚባለው ስም ያኔ የወጣ የጀግኖች ነው። አሁንም መደገም ከተፈለገ ይደገማል። ዛሬ መነጋገርም አያስፈልግም፣ እዛ መድረስም አያስፈልግም። በነ ብርጌድ አህመዱ ከመጣ በዚህ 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 ማጣደፍ ይቻላል ነው የሚል ያለው ሜሴጅ እሱ እና በአራት በኩል አንድ ብርጌድ እዚህ አንድ ብርጌድ አንድ ብርጌድ አንድ ብርጌድ እዚህ ከመጣ ቅዘን በቅዘን እንደምትሆን እና ምናምን ጨርቁን ጥሎ እንደጣለ እብድ እንደምትሄድ የታወቀ ነው ይልሃል ጀግናው። እንዲህ በላ ተሾመ አብ ኩሉ ጽላለካ ሻዕብያ ሻዕብያ ይተብዝሕ ሰር ኣምሓራ ሓደ ብርጌድ ኣብ ጋምቤላ ሓደ ብርጌድ ኣብ መሳርዕ ትግ በአማራ በኩል አንድ ብርጌድ ሰዎቹ በጋምቤላ በኩል አሁን ሳውት ሱዳንም ገብተናል። አንድ ብርጌድ ትግራይ ሓደ ብርጌድ እንተቀርቂርና ትግራይ ውስጥ አንድ ብርጌድ ኢትዮጵያ ፈትላ ከም ተዘርዘረ ጎጣት ቀንስ። አብ ደቡብ ህዝቦች ሓደ ብርጌድ፣ አብ መሳርዕ ኣምሓራ ሓደ ብርጌድ፣ አብ ጋምቤላ ሓደ ብርጌድ፣ አብ መሳርዕ ትግራይ ሓደ ብርጌድ እንተቀርቂርና ኢትዮጵያ ፈትላ ከም ተዘርዘረ ጎልፎ ዝርግርግ ምበለህካ ዲበላ እንደተቀደደ ጨርቅ ተቀደህ ትቀራለህ። እንደዛ የማድረግ ችሎታ አለን ነው የሚለው። በአጋጣሚ ሆኖ ጊዜው አልፎ አሁን የፒስ ነገር ነው የምናደርገው። በኤርትራ በአሰብ በምናምን ብለ አጭበርብረ ካሁን በኋላ እንደ ድሮ ግን እንደማይሰራ ይታወቃል። አለ ከፈለክ በየት በኩል ነከሰኝ እንዳትል እንጂ አንተን ቀዳዶ ቁጭ ማድረግ ቀላል ነው ነው የሚለው። ተሾመ ኣብ ኩሉ ጽላለኻ ሻዕብያ ሻዕብያ ይተብዝሕ ሻዕብያ ክመፁካ እንተደልዮም ሎሚ ብተኽሲ ዘይኮኑ ሕፅር ዝበለ ብታኽሲ ኣብታ ገዛኻ ብመፁካ ሻዕብያ ሁን። ብዙ ግዜ ሻዕብያ ሻዕብያ ትበል ሰውዮም ሻዕብያ ሁን። መምጣት ከፈለገ በታንክ ኣይደለም
በታክሲ ያለህበት ቦታ እስኩችላል ነው ማለት እሱ ዘይቆነስ ታክሲ ዘድሌል ዋን ያበጽ ያዘላ ኢትዮጵያ ጋ ሲማርከ ይለማከነ ወድ በሻሻ ጫጥራ አይኮነን ዘቅሕሞ ዘሎ እንቆላይ ፊዩዚ በቴጉ ዘሐለፈግነያት ሰማያት የሆነ ኮረንቲ ተበጥሶበታል ነው ማለት ከጫት አልፎ ምን እንደሆነ ጫት አይደለም ያስቀመው ያለው አንድ ነገሩ ተበጥሷም ነው አፋር እንታይ ከም ዘጋጠመካ አዕለለኒ ወላይ ኸነት ተጸለሊሉ ዝላኸካ ድማድገሙ ወዲ ጂሰስ ክራይስት ይሄላይ ነው ምስ ሲክሬት ሶሞቹ አፋር ላይ ምን እንደ ለተደረገ አናቅም ሻቢያ ዝም በህልም የምታየው ነገር ትናገራት አንተ እንጂ ሻቢያ በፍጹም የለሁሉም ነገር ኤቪደንስና ያሳይሃል በስዕልና በቪዲዮ ነው ያሳይ ድምፅህን ያሰማል አፋር ውስጥ አንድ ነገር ሞክሮ ነበረ ምን እንደተደረገ ራሱ ይንገራችሁ አብዩቹ ይንገራ ምን እንደተደረገ ሻቢያ ግን የሚደረገውን አድርጎ ጸጥ ብሏል ውሻው ቂጡን በጭራው ሸፍኖ ሮጧል ይሄ ነው የሚነግራችኋለሁ ነገሩልኝ ያለኝ ደግሞ ይሄ ነው። በአፋር በኩል አንድ ነገር ሞክሮ ነበረ። በሚገባው ቋንቋ እሱ በሚገባው በሚረዳው ካልቸራሊ በሚገባው ቋንቋ ደርሶበት ተቀጥሮ ተመልሷል ነው የሚላቸው ያሉ ሰዎች። የለሁ ወደ ሀዋቦይ ዋን ያበጽ ያዘላ ኢትዮጵያ ሲማርከ ይለማቅነ ወድ በሻሻ ጫጥራ አይኮነን ዘቅሕሞ ዘሎ እንቆላይ ፊዩዚ በቴጉ ዘሐለፈግነያት ሰማያት አፋር እንታይ ከም ዘጋጠመካ አዕለለኒ ወላይ ኸነት ተጸለሊሉ ዝላኸካ ድማድገሙዎ ሰዎቹ ነገርየው ደግሞ በመሬት አይደለም በሰማይ ነው ይላል በሰማይ ኢትዮጵያን ኤርፎርስ ምናምን ወሬቨር ትግራይ ውስጥ የለመደው አማራ ሀገር ውስጥ የለመደው እኛ ጋር እንደምን ብሎ ምናምን ለመሾፍ መጥቶ ነበር ምን ደረሰበት ድሮን ይሁን አውሮፕላን አላቅ ምን ደረሰበት ራሱ ይንገራችሁ ሻቢያ ይናገር እንዲህ አረክ እንዲቀጣሁ የሚባል ነገር የለም እሱ ነው የሚነግራችሁ አሉ በአየር በኩል አፋር አየር ውስጥ መተህ ምን ደረሰብህ ምንድን ነው የደረሰብህ ንገራቸው ሰዎቹ ኢትዮጵያ ራሷ ነገር ከፈለገች ብቻ ነው እኛ ጦርነት ውስጥ ምንገባ ኤርትራዊ መዋጋት አይፈልግም ግን እንኳን ኢትዮጵያን ሌላን ማፈራ ይህን ንገራችሁ እናንተ ታቁታላችሁ ውድ ኢትዮጵያውያን ውድ የለሁ ውድ ሀዋቦይ በአንድ ጊዜ በሱዳን በኩል ሊመጣ ይችላል በኤርትራ በኩል ሊመጣ ይችላል ከወያኔ ሻን የፋኖ ጋር ተመሳጥሮ ይችላል ከአልሸባብና ከንትና ጋር ተመሳጥሮ ሊመጣ ይችላል በጅቡቲ በኩል ሳቦታጅ ሊፈጸምብን ይችላል በአንድ ጊዜ ይሄ ሁሉ ወረራ ይሄ ሁሉ ከበባ ይሄ ሁሉ ሳቦታጅ ሊመጣብን ይችላል አራት ብርጌድ ያቆምሻል እኮ ነው ኤርትራው ዲሳይድ አርጎ ከገባበት ይህን ነገር በአራት ብርጌድ ትንፋስሽ ይታነቃል እኮ ነው ይሻለው እንደዛ እኮ ብሎ ነግሮሻል ልክ እንደምትይው ያለሽው በዚህ ተመጸና በዚህ ተመጸና በዚህ ስጋ ቤት በትብካሶቲ በትብካሶቲ በትብካቲ በትብቴስታ ጠዋዋ ንሁሎም ኢትዮጵያውያን አሁን ድህርክን አቶ ኮይና እና ንብሎኩም ዘለና ኩሉ ካርድ አለና ቢና አሁን ጨማላ አሁንና ነና ተረዲኩም አሁንና እዚ ውስጥ ለመግባት አንፈልገ ፑሽ አርገ ካስገባህ አገር የኤርትራ ኤርትራ ቢባለው አገር ኤርትራ አንድ ጊዜ ስማኝ ትግራይ ወያኔ ወሬቨር ምናምን ብሪም ነው የፈለግከውን ማረግ ይችላል አለ ኤርትራ ቢባለውን አገር ወይ አየሩ ወይ መሬቱ እዛ አካባቢ ነገር ከፈለግ ግን የፈለገውን ማድረግ ይችላል ኤርትራ ነው ብለ ያሉ ይህንን በአንድ ጊዜ ሲመጣ እንዴት አድርገ በታትነህ ልታልፍ እንደምችል ስትራቴጂ መደፋለሁ አንተ መበታተን ነው የምትለ ያለው ኢሳያስ ግን ቆልፈሃል አደለን ተዘግተናል ይሉ ነበረ ወያኔ አደል አንተ ደግሞ አሁን ተዘግተሃል በምርጫህ ነው በሶማሊያ በኩል ተዘግተሃል ኬንያ ውስጥ ምንም ነገር አንተ ጋር የሚሰራው ስራ የለም ምክንያቱም ሞደርን አይደለም እነሱ ሲቪላይዝድ ናቸው እነሱንም እንደማትምር ያውቃሉ ይነጋገሩበታል ያሉት ሰው ሱዳን ውስጥ ኦልሬዲ
establish yaragal egypt tesmamtwal america tesmamtwal djibouti na amen south sudan na somalia ust alal belay demo jagna eritral alal bebaharachin ust demo hun practice jemrenal ke egypt egypt sarska yewanyu nacho bede yeteshkerekeru nacho resius እዛ ውስጥ ገብተሃል አንድ ጊዜ ሞክረሃል በዛ በአፋር ውስጥ ተዳሂል ከተበልስ ካለ እንዳትደግም ተው ያልኩ ተው ስምንት ጅቦች አንድ አህያ እንደሚበሏት በላል ለሶላ ክንቴ ካላረፍክ እንደዛ ነው ሜሴጁ ጫት ቀንስ አብ ደቡብ ህዝቦች ሐደ ብርጌድ አብ መሳራ አምሐራ ሐደ ብርጌድ አብ ጋምቤላ ሐደ ብርጌድ አብ መሳራ ትግራይ ሐደ ብርጌድ እንተቀርቅርና ኢትዮጵያ ፈትላ ከምተ ዘርዘረ ጎልፎ ዝርግርግ መበለሃካ ዲበላ ተሾመ አብ ኩሉ ጽላለኻ ሻዕቢያ ሻዕቢያ ይተብዝህ ሻዕቢያ ኹመጹኻን ተደልዮም ሎሚ ብተኽሱ ዘይኮኑ ሕፅር ዝበለ ብታኽሲ ኣብታ ገዛኻ ብመጹኻ ተኽሱ ዘይኮነስ ታኽሲ ዘድልየሉ እዋን እያ በፂሓ ዘላ ኢትዮጵያኻ سيما عركي لما قنا ود بشاشا چات رايك وننزق حمزلو انقول لاي فيو زي بتيغو زحالف اغنيات بسمايات عفار انتاي كم زقات امكا اعلل النيب اللي خانت تسلل يلو زلا اخكا دما دقموو ات عفار انتاي كم زقات امكا اعلل النيب اللي خانت تسلل يلو زلا اخكا دما دقموو حالف اغنيات بسمايات عفار انتاي كم زقات امكا اعلل النيب اللي خانت تسلل يلو زلا اخكا ما دغمو ودي الله ود حوا باي ترى دي كانزر داكان تبيه قريتي كباشتش تنش كباش وي هيورو ديت دنبر اسكي هيجاچي باند غزي بسودان بكل يمطا ይችላል بايرترا بكل يمطا ይችላል كويانه شاني فانو غا تمسات ይችላል قال شباب نا كنترا غا تمساترو لي متشال بس جيبوتي بو سابوتاج لي فصم بني عندي تفسبي عندي بليز في وي ازن كلش تفس بي بناتش سابوتاج اللي فصم بن يشلال باند غزي يهولو وررا يهولو كبابا يهولو سابوتاج اللي بيطاب بنش ايهن غزي يهولو وررا سابوتاج اللي فصم بن يشلال مساطرو لي متشال بس جيبوتي بو من لاويش بزال لا لا سابوتاج اللي فصم بن يشلال باند غزي يهولو وررا يهولو كبابا يهولو سابوتاج اللي بيطاب بنش ايهن باند غزي سيمطا انديت ارغا بتاتنا ልታልፍ እንደምችል ስትራቴጂ መደፋለሁ እኔ እንደሚመስለኝ እኔ በሰማይ መውጫ ብቻል በመሬት የለም በሰማይ ዘለሽ መሃል ላይ ነሻል እንደው ያኔ ቆ ያኔ ቆልፍቻ ታደል አሁን ቶ ቆልፍሽኮ ክለሽ ቆልነብ ወዳይነ ወዝሉ ዶል ወዝድማ ነዚ መትከል አልቦ ሁሉ ዝቀነይ በጉዳይ ኤርትራ حصر ملخت اللهني چات قنس اب دوبوب حزبوج حدا برگيد اب مسارع امحرا حدا برگيد اب گامبيلا حدا برگيد اب مسارع تگراي حدا برگيد انت قرقيرنا ايتيوپيا فتلا خمت زرزره گولفو زرگرگ مبلهقا دي بلات شومي اب كل صلالها شعبيا شعبيا يتبزح شعبيا خموصخان تدليوم لومي بتخص زيكونو حصر زبله بتخسي اب تا گزاخا بموصخا تخسي زيكونس تخسي زدليل اوان يا بتي حز الله ايتيوپيا خا سي معركه لو ماغنه ود بشاشا چاترا يكونن زقح مو فردبي ملاينه شتت ميسروت ماك مزروي دكتور مي بيات بربري بلا ما نورلني دي تاريخي بكيت راك انت عكبك امي انك اكري وتري جدوت ابي تقولي بورا بيت تقولي من اباتي الباص لما فرانات موكر كوبي عليك ظلوا كنقول لاي فيوزي بتيغو زحلف اغنيات سمايات عفار انتاي كم زقات امكا اعلل النيب اللي خانت تسلل يلو زلا اخكا دما دقمو ودي اللهو ود حوا باي باند على فغنيات سمايات عفار انتاي كم زقات امكا اعلل النيب اللي خانت تسلل يلو زلا اخكا دما دقمو ودي اللهو ود حوا باي باند بزي بسودان بكل يمتع اجلال በኤርትራ በኩል ይመጣ ይችላል ቆሪጥ አርገኝ ኮያነ ሻኒ ፋኑ ጋር ተመሳጥሩ ይችላል አህመድ አርገኝ አልሸባብና ከንትና ጋር ተመሳጥሩ ይችላል እና አርገኝ በስ ጅቡቲ በኩል
ሳቦታጅ ሊፈጸምብን ይችላል። ባንድ ጊዜ ሁሉ ወረራ ይሁሉ ከበባ ላይበገሻርከኝ ይሁሉ ሳቦታጅ ሊመጣብን ይችላል። ደሳለኛርከኝ ተፋጠጠ ይሄንን ባንድ ጊዜ ሲመጣ እንዴት አርጋ በታትነህ ልታልፍ እንደምትችል ስትራቴጂ መደፍ አለብን። ሻዕቢያ ሻዕቢ ሳይንቲፊክ ዘሆነ ስትራቴጂ ቶሲ ሳይንቲፊክ ዘሆነ ጸጋም ደብ የማን ደማኸር አትልት አደ በካስቲ ተአደ አከምዚ ደታት ያምዚ እርትራው ዳራጅ አብዚ ታቱ ቢያይ ተብዝህ ሻዕቢያ ኹመጹኻን ተደልዮም ሎሚ ብተኹስ ዘይኮኑ ሕፅር ዝበለ ብታኽሲ ኣብታ ገዛኻ ብመፁኻ ተኽሲ ዘይኮነስ ታኽሲ ዝብልዋን ያለቲ ኣላ ኢትዮጵያ ማዓርገ ኢሎ ማኸነ ወዲ በሻሻ ጫጥራይ ኣይኮነን ዘቕሕሞ ዘሎ እንቆላይ ፊዩዝ ይመትኹ ዝሓለፈ ቕንያት ብሰማያት ዓፋር እንታይ ከም ዘጋጠመካ ኣዕልለኒ ይበሎ ኢኻ ነቲ ተጸለል ኢሉ ዝለኣኸካ ድማ ድገምዎ ወዲ የለኹ ወዲ ሓወቦይ በሱዳን በኩል ይመጣ ይችላል፣ በኤርትራ በኩል ይመጣ ይችላል፣ ከወያኔ ሸሪፋኑ ጋር ተመሳጥሮ ይችላል፣ ከአልሸባብና ከእንትና ጋር ተመሳጥሮ ሊመጣ ይችላል፣ በጅቡቲ በኩል ሳቦታጅ ሊፈጸምብን ይችላል። በአንድ ጊዜ ሁሉ ወረራ ሁሉ ከበባ ሁሉ ሳቦታጅ ሊመጣብን ይችላል። ይሄንን በአንድ ጊዜ ሲመጣ እንዴት አድርገህ በታትነህ ልታልፍ እንደምትችል ስትራቴጂ መደፍ አለብህ። I'm not the same.